ከ60 በላይ የሚሆኑ ሙዚክ ቪዲዮዎች ላይ ኮሪዮግራፈርነት ተሳትፎ ያለው ከኔ ጋር ምንድነው ችግርሽ ባውዳመት ወድር እንደዚህ ምትጭቃጭቂ ዶሮ ገዝቶ አይደል እንዴ ሌላ ምንድነው ፍላጎትሽ እስኪ ንገሪኝ ሀበሻ ቀሚስ ገዛልኝ እርሽኝ እንደዚህ ሽካረኩሽ ማንንም አልሰማም ምትለው ነገር አንዳንዶቹ ጥሩ ላልሆነ ይሄ በቃ አልሰማም ማንንም የሚል አይነት ግንዛቤ ወስዱበትና በቃ አልሰማም እኔ በራሴ መንገድ ነው የሚሄደው ምናምን የሚለውን ነገር ይናገሩበታል እኔ አኩቻ ነኝ ወዋነ በአርትስ ቲቪ የበዓል ቆይታ አደርጋለሁ ሁላችሁም እንድትከታተሉት ጋብዛችኋለሁ አርትስ ቲቪ ጻዴ ነው ወዋነ ይመቻችሁ ምርትና አገልግሎቶን ያስተዋውቁ ዮሐስ ናበል ዮሐስ ናገናይ